ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ በጣም አስፈላጊ የሆነ የግድ ማወቅ ያለብንን ቮካቡላሪ በእንግሊዘኛ እናያለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉኝ። በእንግሊዝኛ አንድን ቃል በብዙ መንገዶች መግለጽ እንችላለን። ዛሬ ከነዚህ መሃል የተወሰኑትን እናያለን። በመጀመሪያ ደረጃ ጉድ ለማለት መልካም ወይም ድንቅ ለማለት ከነዚህ አንዱን መጠቀም እንችላለን። አሜዚንግ፣ ኤክሰለንት፣ ኤክሰፕሽናል፣ ፋንታስቲክ፣ ማርቬለስ እና አውትስታንዲንግን መጠቀም እንችላለን። ጉድ ለማለት መልካም፣ ወደር የለውም፣ ድንቅ ለማለት ከነዚህ መሃል አንዱን መጠቀም እንችላለን። በመቀጠል ኢምፖርታንት ለማለት አስፈላጊ ወይም ጠቃሚ ለማለት ከነዚህ መሃል አንዱን መጠቀም እንችላለን። ግሬት፣ ኢምፔሬቲቭ፣ ኪ፣ ሜጀር፣ ፓራማውንት እና ሲሪየስን መጠቀም እንችላለን። ኢምፖርታንት ለማለት በጣም አስፈላጊ ወይም ጠቃሚ ለማለት። ኢንተረስቲንግ ለማለት አስደናቂ፣ አስደሳች ወይም የሚመስጥ ለማለት ከነዚህ አንዱን መጠቀም እንችላለን። አብዞርቢንግ፣ አሜዚንግ፣ ካፕቲቬቲንግ፣ ኮምፔሊንግ፣ ዳይቨርቲንግ እና ኢንጌጂንግን መጠቀም እንችላለን። ኢንተረስቲንግ ለማለት የሚመስጥ ወይም የሚማርክ ለማለት ከነዚህ አንዱን መጠቀም እንችላለን። ሃፒ ለማለት ደስተኛ ወይም ደስ የሚል ለማለት ከነዚህ አንዱን መጠቀም እንችላለን። አሚውስድ፣ ብሊስፉል፣ ብራይት፣ ቻርሚድ፣ ቺርፉል እና ኮንቴንትድን መጠቀም እንችላለን። ሃፒ ለማለት ከነዚህ አንዱን መጠቀም እንችላለን ደስተኛ የሚለውን ለመግለጽ። ናይስ ለማለት ከነዚህ አንዱን መጠቀም እንችላለን። ጥሩ፣ ሸጋ፣ አሪፍ ለማለት ከነዚህ አንዱን መጠቀም እንችላለን። ግሬሺየስ፣ ካይንድ፣ ላቭሊ፣ ፕሊዛንት፣ ፕሊዚንግ እና ፕሌጀረብልን መጠቀም እንችላለን። ናይስ ለማለት ጥሩ፣ ሸጋ፣ አሪፍ ለማለት ከነዚህ አንዱን መጠቀም እንችላለን። ፋኒ ለማለት አስቂኝ ለማለት ከነዚህ አንዱን መጠቀም እንችላለን። አሚዩዚንግ፣ ኮሚካል፣ ድሮል፣ ኢንተርቴኒንግ፣ ፋሪሻል፣ ግሊፉልን መጠቀም እንችላለን። ፋኒ ለማለት ከነዚህ አንዱን መጠቀም እንችላለን አስቂኝ ለማለት። አትራክቲቭ ለማለት ደግሞ አትራክቲቭ ለማለት ማራኪ፣ የሚመስጥ፣ የተዋበ፣ ቆንጆ ለማለት ከነዚህ አንዱን መጠቀም እንችላለን። አሉሪንግ፣ ቢዩቲፉል፣ ኪዩቲፉል እና ግሎመሩለስ እና ጎርጂየስን መጠቀም እንችላለን። አትራክቲቭ ለማለት ከነዚህ አንዱን መጠቀም እንችላለን። ማራኪ ወይም የሚመስጥ፣ የተዋበ፣ ቆንጆ ለማለት ከነዚህ አንዱን መጠቀም እንችላለን። ሪሊ ለማለት ደግሞ ሪሊ ለማለት በእውነት ወይም በእርግጥ ለማለት ከነዚህ አንዱን መጠቀም እንችላለን። ሰርቴንሊ፣ ኢዚሊ፣ ጄኒውንሊ፣ ኦነስትሊ፣ ፖዚቲቭሊ እና ፕሪሺየስሊን መጠቀም እንችላለን። ሪሊ ለማለት በእውነት ወይም በእርግጥ ለማለት። ኤክስትሪምሊ ለማለት እጅግ በጣም ለማለት ከነዚህ አንዱን መጠቀም እንችላለን። ሪሊ፣ ሪማርካብሊ፣ ሲሪየስሊ፣ ሲግኒፊካንትሊ፣ ሲንጉላርሊ እና ሱፒሪየምሊን መጠቀም እንችላለን። ኤክስትሪምሊ ለማለት እጅግ በጣም ለማለት። ኪውክሊ ለማለት በፍጥነት ወይም ወዲያውኑ ለማለት ከነዚህ አንዱን መጠቀም እንችላለን። ስዊፍሊ፣ ራፒድሊ፣ ሁሬድሊ፣ ስፒድሊ እና ፋስትን መጠቀም እንችላለን ወዲያውኑ ወይም በፍጥነት የሚለውን ለማመልከት። ኖርማሊ ለማለት በብዛት ወይም ብዙውን ጊዜ ለማለት ሜይንሊ፣ ሞስትሊ፣ ኦርዲናሪሊ፣ ዩዥዋሊ፣ ጀነራል እና ኢንጀነራልን መጠቀም እንችላለን ብዙውን ጊዜ ወይም በብዛት የሚለውን ለማመልከት። ካይንድሊ ለማለት ደግሞ በቅን መንፈስ ወይም በርህራሄ ለማለት ከነዚህ አንዱን መጠቀም እንችላለን። አፌክሽኔትሊ፣ አግሬብሊ፣ ኮርዲያሊ፣ ጄኔረስሊ፣ ግራሺየስሊ እና ሄልፕፉልን መጠቀም እንችላለን። ካይንድሊ የሚለውን ለማመልከት በቅን መንፈስ ወይም በርህራሄ የሚለውን
ክቡራን ቤተሰቦች ስለተከታተላችሁኝ በጣም አመሰግናለሁ። ኑ እንግሊዝኛን አንድ ላይ እንማር። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ተቀላቀሉ።